ሰላም ውድ ጓደኞቼ፣ እንዴት ናችሁ? ዮናስ ነኝ ከጆኒ መልቲፕል ሶሉሽንስ። በጣም ብዙ ቀን ጠፍቻለሁ፣ ይቅርታ። ከዚህ በኋላ አሪፍ አሪፍ ቪዲዮዎችን ቶሎ ቶሎ ለማቅረብ ሞክራለሁ። ስላልተመቼ ነበር ያላቀረብኩት እና ስለ ሁሉም ነገር አመሰግናለሁ። ሰብስክራይብ ስላደረጋችሁኝ 10K ከገባሁ በኋላ ቪዲዮ አፕሎድ አድርጌ አላቅም ነበር እና ከዚህ በኋላ በመጣሁበት መንገድ በአሪፉ ለሁሉም ጥያቄያችሁ ኢቭን አሁን ለራሱ በዚህ ቪዲዮ ኮሜንት ለምታደርጉልኝ በሙሉ እንዳለ የኮሜንታችሁን በሙሉ ሪፕላይ ለማድረግ ጥያቄያችሁን ያለውን በሙሉ ጥያቄያችሁን ለመመለስ በእርግጠኝነት ዝግጁ ነኝ። ጥያቄያችሁን ከታች ኮሜንት ማድረግ ትችላላችሁ፣ ማንኛውንም ጥያቄ። እንዲሁም በፌስቡክ ዮናስ አንድ ላይ ብላችሁ ገብታችሁ መጠየቅ ይቻላል። በኢንስታግራምም ገብታችሁ መጠየቅ ትችላላችሁ። ሊንክ ከዲስክሪፕሽን ላይ አለላችሁ ማለት ነው። ዛሬ የምናየው ገራሚ ገራሚ የዋትሳፕ አሪፍ አሪፍ ነገሮችን ነው። እነሱን አሳያቸዋለሁ። ይሄ ቪዲዮ ቀጣይ ክፍል ይኖረዋል። የዋትሳፕ ሌሎች የምናወራ አሪፍ አሪፎች ነገር ስላሉ እሱን በቀጣይ የምናወራ ይሆናል። የዛሬው አፕሊኬሽን ሊንክ ከታች አለላችሁ፣ እሱን ነክታችሁ በቀላሉ መጠቀም ትችላላችሁ። እንዲሁም የተለያዩ የቻናሎች ሊንክ አለላችሁ፣ ከታች ገብታችሁ መጠቀም ትችላላችሁ ነው። ለማንኛውም ቪዲዮውን ስለተከታተላችሁ አመሰግናለሁ። ወደ ቪዲዮውን ጀምረው እሺ ጓደኞቼ፣ ዛሬ መጀመሪያ የምንሄደው ወደ ዋትሳፕ ስታተሶች እንዴት ሴቭ እንደምናደርግ በጣም ቀላል መንገድ ነው። ይሄ አፕሊኬሽን ያስፈልገናል፣ ይህን ለማድረግ በጣም ቀላል ነው። እሺ፣ ግን ለመጀመሪያ ጊዜያችሁ እኔ ቻናል ጋር የመጣችሁ ካላችሁ እዚች ጋር ሰብስክራይብ የምትለው አንኩና ከዛ የደውል ምልክቷ አንኳት። እኔ ቪዲዮ በምለቅበት ጊዜ ቀድመው ለእናንተ ይደርሳችኋል ማለት ነው። እሺ፣ ወደ ዛሬው እንሄድ። ወደ ዛሬው አፕሊኬሽን ለመሄድ እዚች ጋር ጎግል ፕላይ ስቶር ጋር ገብተን ስታተስ ሴቨር የሚለውን እንጽፋለን። ስታተስ ሴቨር ብለን ሰርች ስናደርግ ቀድሞ የሚመጣልን ይሄ ስታተስ ሴቨር የሚለው አፕሊኬሽን ነው። እዚሽ ጋር ኢንስቶል የምትለው እንነካለን። በነገራችን ላይ ሊንኩ ከዲስክሪፕሽን ሊንክ ጋር ከዲስክሪፕሽን ላይ ስላለ ከፕላይ ስቶር ጋር ገብታችሁ ዳውንሎድ ማድረግ ትችላላችሁ። እንዲሁም ፕላይ ስቶር ዳውንሎድ ለማያደርግላችሁ ልጆች እዚሁ ከንትን ጋር ከታች ከሊንክ ጋር ከኢንተርኔት እንዴት ዳውንሎድ እንደምታደርጉ ሌላ ሊንክ አድርጌላችኋለሁ። ምንም አያስቸግርም ማለት ነው። የመጀመሪያ ኮሚትና ዲስክሪፕሽን ላይ ኦፕን እንለዋለን። ልክ እንደጀመረ ከዛ በኋላ ልክ እንደዚህ ሆኖ ይመጣልናል። አሎ የሚለውን እንለዋለን። ከዛ በኋላ ራሱ ይጀምራል ማለት ነው። አሎ የሚለውን ስንነካው ልክ እንደዚህ ይመጣልናል። አዳዲስ ነገሮች መጥተዋል ይላል። አድድ ኖቲፊኬሽን ፊውቸር አጌን፣ አድድ ጂቪ ዋትሳፕ ስታተስ ኤንድ አድድ ቢዝነስ ፔድ ፊውቸር ኤንድ ፊው ባግስ ይላል። አንዳንድ ነገሮችን አጥፍተናል። የጂቢ ዋትሳፕ ስታተሶችን ማግኘት ትችላላችሁ፣ እንዲሁም የቢዝነስ ዋትሳፕ ነገሮችን ታገኛላችሁ ይላል። እዚህ ጋር ግሬት የሚለውን ትነኩትና ልክ ዛሬ የተፖሰቱት እነዚህ ናቸው ማለት ነው። እዚህ ጋር መጀመሪያው ላይ የሚያመጣልን ስታት ኢሜጅስ ይላል። በሁለተኛው ላይ ደግሞ ቪዲዮዎች፣ እዚህ ጋር ቪዲዮስ የሚላለን ደግሞ ቪዲዮዎች አፕሎድ የተደረጉት ቪዲዮ አለ። አሁን ለምሳሌ ይሄ ቪዲዮ አለ። ዝም ብላችሁ ቀጥታ ይህን ቪዲዮን ትነኩትና እዚች ጋ ፕላስ የምትላለች ፕላስ የምትለዋን መንካት ነው። ፕላስ የምትለውን ከነካችኋት በኋላ እዚች ጋ ሴቭ የምትላለች ሴቭ የምትለዋን ትነኳታላችሁ። ሴቭ ድቱ ጋላሪ ይላል። ጋለሪ ጋር ብትገቡ አሁን ቀድሞ እሱ ይመጣላችኋል። ጋለሪ ጋር ገብታችሁ እዚህ ጋር ስታተስ ሴቨር የሚል ትፈልጋላችሁ። ስታተስ ሴቨር የሚል ካገኛችሁ በኋላ እሱን ትነኩታላችሁ። ለምሳሌ ይሄው ስታተስ ሰቨር የሚለው እዚህ ጋር መጥቶልኛል። የአሁኑ ቪዲዮ ይሄው እንትን አድርጎልኛል ማለት ነው፣ እንትን ዳውንሎድ አድርጎልኛል ማለት ነው። እንዴት ነው ለፎቶስ? ለፎቶስ ችግር የለውም። እዚሁ አፕሊኬሽኑ ጋር እንመለስና ኢሜጅ የሚለው ነካና ደስ ያለንን ኢሜጅ እንነኳል። ለምሳሌ ይሄን ነካሁት። እዚች ጋር ፕላስ የምትላለች ይችን ነክታችሁ እዚህ ጋር ሴቭ ማድረግ ትችላላችሁ። የመጀመሪያው ከዚህ እዚህ ጋር ሪፖስት የሚላለ ሼር ማድረግ ትችላላችሁ ወደ እናንተ ስታተስ መልቀቅ ትችላላችሁ ማለት ነው። እንዲሁም ለሰዎች መላክ ትችላላችሁ ማለት ነው። ከዛ ውጭ ደግሞ እዚሁ ጋር ስንገባ ዴሌት ማድረግ ትችላላችሁ። ሴቫስ ብላችሁ መርጣችሁም ፈለጋችሁ ዳውንሎድ ማድረግ ትችላላችሁ። ከዛ በኋላ እዚህ ጋር ደግሞ የሶስት ነጥቡ ምልክት ስንነካው እዚህ ጋር ጂቢ ስታተስ የሁሉም ጂቢ ዋትሳፕ፣ ቢዝነስ ዋትሳፕ ካላችሁ እዚህ ጋር የሁሉንም እዚህ ጋር ያመጣላችኋል ማለት ነው። እኔ አልከፈትኩም ጂቢ ዋትሳፕ ስለሌለኝ ነው እንጂ ያመጣልኛል ማለት ነው፣ ያሉትን ስታተሶች ማለት ነው። በሁለተኛነት የምናየው ደግሞ ከግሩፕ እንዴት አድርገን እንወጣለን ነው። ወይም ደግሞ
ከግሩፕ ሳንወጣ ሚሴጅ እንዳይመጣ እንዴት እናረጋለን? ምንም ቀላል ነው። ይሄን ዋትስአፕ የሚለውን እንነካውና ከዛ በኋላ አንዱን ግሩፕ እንመርጣለን። ለምሳሌ እዚህ ጋር ወሬ ብቻ ግሩፕ የሚል አለ፣ እሱን እንነካዋለን። ወሬው እንዳይረብሻችሁ ከፈለጋችሁ እዚች ጋር 3 ነጥብ አንኳትና ከዛ በኋላ እዚች ጋር ሞር የምትላለች ወይም እዚች ጋር ሚዩት ኖቲፊኬሽንስ የሚላለ ሚዩት ኖቲፊኬሽንስ የሚላለ እዚህ ጋር መርጣችሁ ያሳያችኋል። ለስምንት ሰዓት ነው ለአንድ ወር ነው ለአንድ ሳምንት ነው ወይስ ለአንድ ይር? ለአንድ አመት ካረጋችሁትም ለአንድ አመት ይጠፋል። አሁን ምንም ሚሴጅ ቢላክ እናንተን አይረብሻችሁም። ወይም ደግሞ ከፈለጋችሁ እዚች ጋር እንዲሁ 3 ነጥቧን በመንካት ከዛ በኋላ ሞር የሚላለ ከዛ በኋላ እዚህ ጋር ኤክስፖርት ቻት የሚላለ ወይም ደግሞ እዚህ ጋር ሞር የሚለውን ገብታችሁ ኤክስፖርት ቻት የሚለውን አርጋችሁ ሼር ማድረግ ትችላላችሁ፣ ወይም በሌሎች ኢሜይል ምናምን ማድረግ ትችላላችሁ ማለት ነው። ከዛ ውጭ ደግሞ እዚህ ጋር እዚሁ 3 ነጥቡን ነክታችሁ ግሩፕ ኢንፎ የሚለውን እንደነካችሁት እዚህ ጋር ስለ ግሩፕ ያመጣላችኋል። ኤዲት ማድረግ ትችላላችሁ፣ ሰው መጨመር ትችላላችሁ። ከፈለጋችሁ ደግሞ እዚች ጋር ኤግዚት ሪፖርት ስፓም የሆነ ያልሆነ ነገር ካለባችሁ ሪፖርት ስፓም ማለት ትችላለሁ። ከዛ ውጭ ደግሞ ከግሩፕም እንዲሁ እዚች ጋር ሊቭ የምትል ኤግዚት ግሩፕ የሚል አለ። ኤግዚት ግሩፕ ብላችሁ ከግሩፑ መውጣት ትችላላችሁ። ከስተም ኖቲፊኬሽንስ የሚል አለ። ከስተም ኖቲፊኬሽን የሚለው ከመጣላችሁ እዚች ጋር ኦን ታረጉታላችሁ። ከዛ በኋላ ኖቲፊኬሽን ድምፁን ትቀይራላችሁ። የዚህን ግሩፕ ብቻ ነው ኖቲፊኬሽኑን እንዴት ሚሴጅ ሲላክ ይምጣላችሁ፣ በአካል አይምጣ የሚለውን ነው የሚያስተካክላችሁ። እሱንም ማስተካከል ትችላላችሁ። በሶስተኛነት ደግሞ ሰዎች ወይም ግሩፕ ላይ ወይም ደግሞ የሆነ ቦታ ላይ ሰው ያየበትን ቦታ ትክክለኛ ቦታ ለማወቅ እንዴት እናደርጋለን? እዚሁ ዋትሳፕ ጋር ነው ይሄንን የምናገኘው። ዋትሳፕ ጋር እንገባለን። ከዛ በኋላ እዚች ጋር እንገባለን። ከዛ የተላከልንን የላክ ነው ሚሴጅ ገብተን እዚች ጋር ለምሳሌ እኔ ሄ ብዬ ጽፍ ያለው ይችን ጫና አድርጌ ጽፋትና ይችን ጫና አድርጌ ጽፋትና እዚች ጋር 3 ነጥብ አለች። 3 ነጥብ የምትለዋን እነካትና እዚህ ጋር ኢንፎ የሚለውን ነካዋለሁ። ከዛ በኋላ ኢንፎ ይላል እዚህ ጋር ሬድ ባይ ያነበበውን ሰዎች እዚህ ጋር ካሊድና ጎጌ የሚላለ እዚህ ጋር ደግሞ ከታች ዴሊቨርድ ቱ ያነበቡት ደግሞ ተስፊሽ እና ዋይ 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 የሚል አለ። እነሱ ሰዓቱን ጭምር ከ24 እና ከ27 ደቂቃዎች በፊት ደቂቃዎችን በሙሉ ያስቀምጥላችኋል ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ምርጥ አሪፍ የሆነ ስለ ጽሁፍ አቀያየሮች ቪዲዮ ከፈለጋችሁ ሊንኩ ከታች ከዲስክሪፕሽን አድርጌላችኋለሁ። ካብሬሎ ኤችዲ ነው። የዛሬን ቪዲዮ ስለተከታተላችሁኝ አመሰግናለሁ። ክፍል 2 ይቀጥላል። የተመቻችሁ ወይም ግራ የተገባችሁት ነገር ካለ ከታች ኮሜንት አድርጉልኝ፣ ወዲያውኑ እመልስላችኋለሁ። ሁሌም ለሁሉም ነገር ከልብ አመሰግናለሁ። ሁሌም ከክፉ ነገር ይጠብቃችሁ። ዮናስ ነበርኩ። መልካም ጊዜ።